ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬም ተመልሼ መጥቻለሁ በአዲስ የምግብ ስራ። ለዛሬ ደግሞ ይዤላችሁ የመጣሁት የፓንኬክ አሰራር ነው። ደገመች ወይ ፓንኬክ እንዳትሉኝ ታውቃላችሁ። ከዚህ በፊት ፓንኬክ ሰርቻለሁ። ነገር ግን በፊት የሰራሁት በስኳር አድርጌ ነበር በሚጣፍጥ። ነገር ግን ዛሬ ለየት ባለ መልኩ ለቁርስ ተመራጭ የሚሆን ስኳር የማይበላ ሰው ካለ ልጆች ብዙ ስኳር እንዳይጠቀሙ የምትፈልጉ ከሆነ እንዲሁም ለራሳችሁ ማለት ነው በቺዝና በርጎ በተርኪ ተደርጎ የሚሰራ ቆንጆ ፓንኬክ ይዤላችሁ መጥቻለሁ። አብራችሁኝ ነው። ለምን ስራው ፓንኬክ የሚያስፈልገው ግብአት ዱቄት፣ እርጎ፣ ውሃ የጠለለ እርጎ ማለት ነው፣ ያው በተለምዶ ግሪክ ዮገርት የሚባለው፣ ቺዝ፣ ተርኪ፣ ቤኪንግ ሶዳ፣ ቤኪንግ ፓውደር፣ እንቁላል፣ ዘይት፣ ጨው እና እዚህ ጋር ነው ትንሽ ጥቁር አዝሙድና ሰሊጥ ከላይ የሚነሰነስ አዘጋጅቻለሁ። ወደ ስራዬ ስገባ እንግዲህ መጀመሪያ የማደርገው እዚህ ጋር አንድ እንቁላል አለኝ። እንቁላሌን እንደዚህ አድርጌ እንዲህ እጨምራለሁ። ከዛ በመቀጠል እዚህ ጋር እርጎ ያለ እርጎዬን እጨምራለሁ። እዚህ ጋር ዘይት ያለ እንደዚህ ትንሽ ዘይት እጨምራለሁ። እንቁላሉን ትንሽ አስኳሉ እንደዚህ እናፈርሰዋለን። ከዛ መቀጠል እዚህ ጋር ቺዝ አዘጋጅቻለሁ። እዚህ ጋር ደግሞ ተርኪ ነው። ለቶስት የምትጠቀሙበት የተርኪ አይነት መጠቀም ትችላላችሁ። ቺዙንም እንደዚሁ ብትፈልጉ ቺደር፣ የመንታል የፈለጋችሁትን እናንተ ይስማማናል ብላችሁ የምትሉትን ማለት ነው። ምንም መክተፊያ የማያስፈልጋችሁም እንደዚህ አድርጋችሁ ታይቾላለ። ነው በቃ አለቀ። እንደዚህ ከትፈን እንዲህ እንጨምረዋለን። እዛ እንዲህ እንበጠብጣለን። ከዛ በኋላ የሚሆነው እዚህ ጋር ግማሽ የሻይ ማንኪያ ቤኪንግ ሶዳ አድርጌያለሁ። እሱ እንደዚህ ጨምራለሁ። እዚህ ጋር ደግሞ አንድ የሻይ ማንኪያ ቤኪንግ ፓውደር አለኝ። እሱንም እንደዚህ ጨምራለሁ። እንደዚህ ቀላቅለዋለሁ። እንግዲህ እዚህ ጋር ምላችሁ ነገር ምንድነው መሰላችሁ? ለምንድን ነው ቤኪንግ ፓውደር እያለ ቤኪንግ ሶዳ የምትጨምሪው ብላችሁ ልትሉ ትችላላችሁ። ሁሉ ጊዜም ነገሮችን ስንጨምር ለምንድን ነው የምንጨምረው፣ መቼ ነው መጨመር ያለብን የሚለው ነገር በጣም አስተዋጽኦ አለው። ማለት በጣም ማወቅ ያለብን ነገር ነው። አንዳንድ ጊዜ አላስፈላጊም ቦታም ዝም ብለን እንዳንጨምር ማለት ነው። ለዛም እንግዲህ ቤኪንግ ሶዳ የጨመርኩት ቤኪንግ ፓውደር ያው ይታወቃል። እሳት ላይ ከወጣ በኋላ ኩፍ ያደርግልኛል። ቤኪንግ ሶዳ ደግሞ የሚረዳኝ እሳት ላይ ከመሄዱ ከመውጣቱ በፊት ሊጤ ኩፍ እንዲል ያደርገዋል ማለት ነው። ያ ደግሞ የበለጠ አፍ ላይ ሲበላ ቀለል እንዲል ያደርገዋል። ከዛም ባሻገር ደግሞ ቤኪንግ ሶዳ የእርጎዬን ይሄ መቆምጠጥ አይነት ነገር የእርጎ ቃና የሚለው ነገር በአንድ ጊዜ እንዲቆርጥ ነው የሚያደርገው፣ ጥፍት ነው የሚያደርገው። ስለዚህ ትንሽ ቤኪንግ ሶዳ መጨመር ነበረብኝ ማለት መጨመር አለብኝ ማለት ነው። ያ ነገር ይሄ እርጎ እንዳይል ማለት ነው። ያው ቤኪንግ ፓውደር ነው። እሳት ላይ ከወጣ በኋላ ኩፍ ያደርገዋል ማለት ነው። ከዛም ማድረገው እንግዲህ ይሄን ማስያለሁ። ከዛም ጨውን እዚህ ጋር እንደዚህ ጨምራለሁ። ብዙ ጨው አልጨምርም፣ ምክንያቱም ቺዝ አለኝ። ቺዝ ደግሞ ጨው አለው ማለት ነው። ስለዚህ ምንድነው የማደርገው ዱቄቴን እዚህ ጋር እጨምራለሁ። ታይቻላል። በቃ ቀላል። ይሄን ስናዋሃድ የፓንኬካችን ሊጥ ጨረስን ማለት ነው አብኩተን። እርጓችሁ ያልጠለለ ከሆነና ውሃ ያለው ከሆነ እርጓችሁን ማጥለል ይጠበቅባችኋል። አሊያም ደግሞ በዛ ያለ ማለት ግራሙ በለጥ ያለ ዱቄት መጨመር ይጠበቅባችኋል ማለት ነው። እንደዚህ አዋሃድኩኝ፣ በቃ ጨረስኩኝ ማለት ነው። አሁን እንግዲህ ሁሉ ጊዜ ስራ ሲጀምር አስተውላችሁ ከሆነ አላውቅም፣ መጀመሪያ መጥበሻዬን ነው የማግለው። ዛሬ ግን መጥበሻዬን አላጋልኩም እስካሁን፣ ምክንያቱም ቤኪንግ ሶዳው እንዲሰራ 1-2 ደቂቃ እጠብቀዋለሁ ማለት ነው። እስከዛ አሁን እንግዲህ አብኩቼ ጨርሻለሁ። አሁን በመካከለኛ ሰዓት መጥበሻዬን አግላለሁ ማለት ነው። እንደዚህ አይነት ቲፖችን ካወቀን ነገሮችን ስንሰራ በጣም ቆንጆ ይሆኑልናል ማለት ነው። እኛም ደስተኛ ሆነን ሁሉ ቀን እንድንሰራ እንገፋፋለን ማለት ነው፣ ጥሩ ነገር ከሰራን። ከዛም እንደዚህ ትንሽ ዘይት እናደርጋለን። ዘይታችንን እንደዚህ ሁሉ ቦታ እንዲዳረስ እናደርጋለን። በጣም ብዙ አናደርግም። ተቻላለ እሳታችንን እንቀንሳለን፣ እንደ ቂጣ አይደለም። ከዛም እናንተ የምትፈልጉ ከሆነ ለንግድ በእንደዚህ አይነት ብረት ነገር ቅርጽ እዚህ ጋር አድርጋችሁ እንግዲህ ሊጣችሁን መክተትና መጋገር ትችላላችሁ። ክብ ክብና ቆንጆ የተስተካከለ እንዲሆን። እኔ ግን ልክ እንደ እናት ቤት ፓንኬክ እንደ እናት ጥብኛ
የቤት አይነት ነገር ነው መስራት የምፈልገው። ስለዚህ ምንም እሱን መጠቀም አይጠበቅብኝም ማለት ነው። አይፍታለ ቤኪንግ ሶዳው ኮፊ ያርጓል ምላችሁ ይሄ ነው። ከተሰማችሁ አላውቅም፣ ድምጹ ያስታውቃል ማለት ነው። አሁን አርጎልኛል። 1-2 ደቂቃ ውጪ ነበር ማለት ነው። እስኪ ግል ድረስ ምንድነው መጥበሻዬ። ስለዚህ ምንድነው መስራችሁ ማድረገው እንደዚህ ወስድና እንደዚህ ያደርጋለሁ። በጣም መጋል አይጠበቅበትም፣ ምክንያቱም ቺዝም ስላለው ሊጡ ቀስ ብሎ እንዲበስል ማለት ነው። በመካከለኛ እሳት አድርጋችሁ እንደዚህ አድርጋችሁ መጋገር አለባችሁ ማለት ነው። ከዛ እንደዚህ አስነክታችሁ ዘይት ስትክክል ብታረጉት አይከፋም። አያችሁ በቃ ልክ በዚህ ሁኔታ ግሪን እንዳለ እዚህ ጋር ትንሽዬ ጥቁር አዝሙድ አደርጋለሁ። የሚቀጥለው ላይ ደግሞ ሰሊጤን አደርጋለሁ ማለት ነው። በባዶ የምትፈልጉ ከሆነ በባዶ ይሄኛው ትንሽ ይብሰል። ከዛ የሚቀጥለውንም እንደዚህ አድርገን እንገለብጣለን። እሳቱን እንደነገርኳችሁ ማብዛት የለባችሁም። ከዛም እንግዲህ ልክ እንደዚህ ሲሆን ሲበስልልን እናወጣዋለን። አገላብጠን በደንብ ካበሰልነው በኋላ የሚቀጥለውንም በተመሳሳይ ሂደት ትንሽ እዚህ ጋር እናስሰዋለን። የወዳደቀ ካለ ማለት ነው እንቁላል ምናምን ይቅርታ የሊጡ ማለት ነው ቺዙ የሊጡ የፈሰሰ ካለ እና ያረረ ካለ እንዳጠቁርብን የሚቀጥለውን ከዛ እዚህ ጋር እናረጋለን። የሚቀጥለውን ሌላኛውንም እንዲህ እናረጋለን። እናስተካክላለን። ከዚህ ጋርም ከፈለጋችሁ እንደዚህ ይወጣ ካለ አያችሁታል። እጃችሁ መንካት ማለት በእጅም ማውካትም መጠፍጠፍም አያስፈልገንም፣ እንደ ጥብኛ ማለት ነው። በቃ አለቀ። ከዛ የቅድሙን ጥቁር አዝሙድ አድርጌያለሁ። እዚህ ጋር ደግሞ ሰሊጥ አስፈላጊ ከሆነ አሁን እንደዚህ ጠብ እናደርጋለን። ትንሽ እናስሳለን። ቅድሙ እናስተካክላለን። ከዛ ይሄን ደግሞ ምንም አንነሰንስበትም። ሰሊጥም ጥቁር አዝሙድ ማለት ነው። የሚፈልግ ደግሞ ባዶን የሚፈልግ ካለ እንደዚሁ ይበላል። ከዛም እንገለብጠዋለን። ይሄኛውንም እንደዛው እዚህ ጋር እናርጋውና እንደዛ አንቺ እንዲችልልን ከዛ የመጨረሻዋ እንጋግራለን ማለት ነው። ይሄ እንደውም በራሱ በማንኪያውም የመጨረሻ ስለሆነ ችግር የለውም ይደረጋል ማለት ነው። የመጨረሻው ምን እናስነስበት? ሰሊጥ ይሻላል ጥቁር አዝሙድ? ሁለቱም እንዳይከፉ ከሁለቱም እናርግ። ያው በቃ ትንሽ እንደዚህ
አዝሙድ ደግሞ እንደዚህ አይደል ሁለቱንም ማድረግ ማለት ነው። ምክንያቱም እርግጠኛ ነኝ ግማሻችሁ ጥቋሙ ትላላችሁ፣ ግማሾቻችሁ ሰሊጥ ትላላችሁ። ሁላችሁም እንዳትከፉ ግማሽ ግማሽ ያርገናል ማለት ነው። የመጨረሻችን ፓንኬክ እንግዲህ እንዲያርገን እናወጣለን ማለት ነው። ከዛ እንግዲህ ለገበታ እናቀርበዋለን። እንደዚህ አርገን እንደዚህ ከዛም ቲማቲም እናረጋለን። ሰላጣችሁ ላይ እንግዲህ ጨውና ዘይት ማድረግ የሚፈልግ ሰው ካለ ማድረግ ይችላል ማለት ነው። በዚህ መልኩ ማቅረብ እንችላለን ማለት ነው። ከዛ እንዳቃጥለኝ እንደዚህ ከውስጥ ያለውን ላሳያችሁ። ታይቻላል ቺዙ እንዴት እንደሚሆን አይሹት። በጣም ጤናማ በጣም ቆንጆ በእውነት ነው የምላችሁ። ውስጡ ራሱ እንዴት ደስ እንደሚል አፋችሁ ላይ በጣም ቅልል ያለ። ከፈለጋችሁ ደግሞ ከሰላጣችሁ እንደዚህ እየወሰዳችሁ መመገብ ትችላላችሁ። ከቲማቲማችሁ እንደዚህ በጠዋት ከዚህ የበለጠ ቆንጆ ጤናማ ቁርስ እንግዲህ ምን ሊመጣ ይችላል? በእውነት ነው የምላችሁ። በጣም ቀላል ነው። በቃ አይታችኋል። እጃችሁ እንኳን አይነካም። ጠቅጠቅ አድርጋችሁ መጋገር ነው፣ ማብሰል ነው። ሁሉ ጊዜ ደግሞ ሲሮፕ፣ ማር፣ ስኳር ከመብላት ለልጆቻችንም ብዙ በበሉ ቁጥር እንግዲህ ብዙ ስኳር ይፈልጋል ማለት ነው ሰውነታቸው፣ ኦርጋኒዝማቸው። ያ እንዳይፈጠር እንግዲህ አንዳንዴ ፓንኬክንም በዚህ መልኩ እየሰማመርን ላይናቸው በሚስብ መልኩ ጣዕሙም ደግሞ በሚወዱት መልኩ እናንተ ከፈለጋችሁ አሁን እዚህ ውስጥ ሌላ የምትወዱት አይነት ነገር መጨመር ትችላላችሁ። የዶሮ ሶሴጅ ማድረግ ትችላላችሁ። ዶሮ ራሱ ጠበስ ጠበስ አርጋችሁ ማለት በመጥበሻችሁ ማለት ነው። ስጋ እንደሚጠበሰው አርጋችሁ ውስጡ በደቃቁ ከትፋችሁ መጨመር ትችላላችሁ። የምትፈልጉትን ነገር ቃሪያ መጨመር ትችላላችሁ። እናንተ ይጣፍጣል እንደምትሉት አርጋችሁ መመገብ ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ የፓንኬክ አሰራር ይሄን ይመስል ነበረ። አዲስ ናችሁ ቻናሌን ሰብስክራይብ እያደረጋችሁ እንዳትረሱ። የደወል ምልክቱን ደግሞ መጫን ኦል የምትለዋን ነካ አድርጋችሁ ሁሌም ስራ ቪዲዮ ወደ እናንተ እንዲደርስ አድርጉ። ፓንኬኬን ከወደዳችሁ እንዳትረሱ ላይክ ማድረጋችሁ እንዳትረሱ። ወዴት ነው የምላችሁ። በሌላ በቆንጆ የምግብ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።